ላንተ ነው ጥያቄው። በሰማይ ጦርነት አላፍ መላእክት ባለክንፍ ቅዱሳን ኮደቀ ዘንዶ በትዋጉ ጊዜ በመስቀል ምልክት አውሬው ሲረታ መላእክ ሲሞሸር አንተ ነበርክ ሚዜ? ሀቀኛ ክንፋሞች ብርሃን የለበሱ ድል ጮማን ሲቆርጡ ሆነሃል አዋዜ። ታዲያ ማን ምስጢር አዋሰህ አድዋን ማሳከል የሉል አዳራሽ ሰባተኛ ሰማይ እንደ ጽራሪያም በክንፋም ቅዱሳን የማጠንት ጣንጢስ እንደ ዮራማ በማርነቅ ምሳሌ አፍን በሚያረምም ስሂኑ በሚጥም ማን ምስጢር አጋራ? ማን ምስጢር አጋራ? አድዋን ማሳከል የሰማይ ኮረብታ ድል የተጻፈበት በመንፈስ ልህቀት የማንነት ቦታ አንተ የማርያም ባሪያ የጥቁሮቹ ጌታ ባለክንፍ ቅዱሳን ልብ በመስቀል ወግተው አውሬ እንደጣሉ ጠላት ገፍቶ መግደል ላለም እንደሳሉ ያንተ ሀገር ካህናት ባለፈረስ ታቦት ባናታቸው ያለ የጸና ወታደር ባንተ ጸሎት እምነት ቁጣና ማላ ጎራዴው የሾለም አውሬው እንደሞተ በመስቀል ተወግቶ በጥቁሮች ሰይፍ ነጭ አንገት ተቀላ ነጭ ራስ ወደቀ ቀኝ ሊገዛ መጥቶ አየ ያንተ ሥራ ይነው አንተ ማለት ድል ነህ የነጮቹ ጌታ ለወራሪ ጠላት አድዋን ያረክበት እንደ ማይከለ ምድር ያርብ ጎሎጎታ ታዳምን ነው ዝም ማልክ ዝም እንደ ጥቁረትህ ዝም እንደ ጨለማ ዝም እንደ ጸጥታ በሰማይ እያየ የበረታው ሸት በክንፋ ማቀኞች በብርሃን ጌቶች እሳት በመሰሉ ነፋስ በታጠቁ መላእክት ይረታ ግን እኮ ደጋረክ ግን እኮ ደጋረክ ጀግና ደመመራር አይደለም ለፋፊ ጀግና ሲያረምም ፈሪ ነው ለፋፊ እንዲል ብላቴ ነው ባፍቃል ይበረታል ቀድሞ ተሸናፊ ስላንተ ጀግንነት ይናገራል ፊትህ ጠቁሮ ተቆሳትሮ ከጥፍር በነጣ ቅዱስ መልካምነት ስብና ገንብቶ ፊትን አሳረሮ በጊዮርጊስ ጠበል ገላ ተለቃልቆ በጌታናት ምሎ እንቢልታስ ደልቆ በጊዮርጊስ ጠበል ገላ ተለቃልቆ በጌታናት ምሎ እንቢልታስ ደልቆ ፈረሰኛው በራፍ በፈረስ ሰገነት መኖር ተንደላቆ አንተ ዝም ብትል አንተ ዝም ብትል እኔ እናገራለሁ ይናገራል ስራ ዝምበል ኮስተርበል ወትሮም አርምሞ ነው የጀግና ሰው አመል ጥቁሮ ዝም ቢልም ልንገርህ ጣሊያን ለክሪስፒ ልጁ ምንይልክ ካቀደ እምዬ ከማለ ማሸነፍና ተበጁ ስማማ ምንይልክ ያን ጣሊ ለሃል ከሩቅ ቆመው ጣሊያን በዬ ልንገራቸው እቺን ሀገር ጥለን ኋላ ብንንጫጫ ከቶ ማል ሊሰማን ስማማ ታላቁ ምጥቁጥቁሮ ሰው በምንሊክ ግቢ ያውን ባንተ መንበር በጣይቱ ጎጆ በንግስቷ ጓዳ ተስፋ ቁረጥ ጣሊያን የመግዛቱን ነገር ወንዱም እየተብሎ ሁሉም ባጀገነች ሀገር በቀመረ ሴቲቱ ከፍላዳ በዛኑ ለት ማታ በጦሩ ፍጻሜ ቆመ በሶሎዳ አየህ ማን እንዲያፈሬቱ እንደሚጎዳ ደም ቢጠማው እንኳን የምዬ ሰራዊት ድል ነው የሚጠጣ ከታቀፈው ኮዳ እኔም እንደምዬ ዝም ልበል በቃ ተመስክርትን ገረህ የመንገሻ ዝናር የዮሐንስ ቆሌ ጣይቱ ምንጭቱን ሸባርጋ የጣላን ወታደር እንደሆነ ሎሌ እንዳለ መዳኒ ተጠማው እንዳለ ታውራልህ መቀሌ የመንገሻ ራስ ወርቀ የዮሐንስ ቆሌ ዝም ቢልም እንኳፉ ባይናገር ሰይፉ ስታበራ ይዝክ የለብርክ የመግዛቱን ነገር ጣሊያን ይልሃል ታዲያ ድሮ ምን ሊልክ ያውን በውጫሌ ከሱ ፊርማው ጪ አለ ያልክለታ ነብር ነው ምን ሊልክ በኢትዮጵያ ጉዳይ አይሆን ያልክለታ ጥቁሩ ነው ኮስታራ ጥቁሩ ነው ቀብራራ ሀገር የገመደ ኢትዮጵያን የሰራ የማሸነፍ ዝናብ የነጻነት ችቦ ያንድነት ደመራ እሳት የሚተፋ ፀሐይ በቅፉ ዞትርም ያበራ ያ ሳህለ ማርያም መወለድ የሆነ በንጎለላ ተራ ትናገር ባፈና ታውራልህ አለጣሽ ተመስክር ጣይቱ ያንተን ቅድስና ያየች በሰዓቱ የሰማች በሌቱ ባመት ቀመር ስሌት የዚህ ጥቁር ጀግና መቼ ነው ልደቱ በቀን ወራት ውቅረት የዚህ ሩሩ ፍጡር እንዴት ነበር ሞቱ እንዴት ወጣች ነፍሱ በክንፋሞች መዝሙር በብፁዓን ዜማ እንዴት ተከወነ ግባተ መሬቱ ያለ መለኮት ልጅ አንተ ወርቅ ሰፈፍ የልባሞች መዳፍ የጀግኖች መቀነት የወንዶች ቤት ደጃፍ የመጀገን ጥጉ የማሸነፍ ልኩ የድል ብስራት በራፍ አንተ እኮ ጀግና ነህ አንድ የመሆን አፋፍ በጠመመ ማጀት ሀገር ስትጨነቅ የወንክላት ድጋፍ ላንተ ነው ጥያቄው በሰማይ ጦርነት አላፍ መላእክት ባለክንፍ ቅዱሳን ከወደቀ ዘንዶ በትዋጉ ጊዜ በመስቀል ምልክት አውሬው ሲረታ ሚካኤል ሲሞሸር አንተ ነበርክ ሚዜ ታዲያ
ማን ምስጢር አጋራ አድዋን ማሳከለ የሰማይ ኮረብታ ድል የተጻፈበት በመንፈስ ልህቀት የማንነት ቦታ